ቲቪ እና የግራምስቲን ኤፍቢ እና ግራምስቲን የሚሰራበት ባጭሩ ማይክሮስኮፒክ ካሜራዎችን ማለት ሰዎችን በዚህ ነው የምንቀበላቸው። እንድና ተገራው ፕሮሰስ የሚሆነው እዚህ ላይ ነው። እዛው ወደ ማይክሮስኮፒ ያየና ሪጅስተሩ ነው ውጤቱ በሱ ይወጣል ማለት ነው። እቺ ማይክሮስኮፒ ካሜራና ከዚህ የመጣውን ሳምፕል ፕሮሰስ ይሆንና እዛ እዚህ ኦብዘርቭ የሚያደርገው ሰው እዚህ ላይ ተቀምጦ ያየዋል ውጤቱን ይጽፍና ከዛ የሚያወጣው ወደ ዝና መመራ ነው። ስለዚህ ለምን ደካን ተብቋል ነው ስለዚህ አምስት ደካ በኋላ እንደብልና ውጤቱ ይመጣል። ከዛ ለሬጅስተር ለሚያደርጉ ሰው ይሰጣል ማለት ነው። ከዛ ያለበት እንደዛ መልኩ ይዘጋጅና እነሱ መጣው ይዘውት ይሄዳሉ ማለት ነው። ያው አጠቃላይ እዚህ ላይ የሬጅስትሬሽን ስራ ነው የሚሰራው። በዚህና ሄማቶሎጂ አጠቃላይ የሚሰራበት ክፍል ነው። ያው በቀጣይ ቴብል ያው ስላልተመላ አንድ ላይ የሆነው አሁን ቴብሎች ስላለፉ ሁለቱ ክፍል ለየብቻ እስከዛ አሁን ስላለፈ ከዚህ በኋላ ስታተላል። በአጠቃላይ ግን የሚሰራው የነዚህ የሴሮሎጂ መስሪያ ቴስት ኪቶች ናቸው። ስለዚህ ሳምፕሉ ከሪሴፕሽን ከዛየም ክፍል ይመጣል። እዛ እዚህ ላይ ፕሮሰስ ይሆንና እነዚህ ኪቶች አሉ። ይሄ ሸከር ይባላል። ያው ወደሉ ፍሌክስ እና ሌሎች ሸክሸክ የሚያስፈልጋቸው ቴስቶች ሲመጡ ሸክ እያደረግ የምንሰራበት ነው። ይህኛው ሴንትሪፊውጅ ነው። ያው ሴረም እና ወል ብለን ወስደን ሴረምን ወይም ፕላዝማውን ለመለየት የምንጠቀምበት ናሙናዎች እዚህ ላይ እያስገባን የወሎን ናሙናዎች ይሄ ብዙ ከ24 በላይ ሳምፕል ናሙና ይይዛል። በአንድ የ24 ሰው መስራት ይችላል። ስለዚህ ከዛ የሚመጡትን ናሙናዎች የተሰበሰቡትን ናሙናዎች በዚህ እናዞራቸዋለን ማለት ነው። ሴንትሪፊውጅ ነው ይባል። ስለዚህ ያው የደም አይነቶችን ለመለየት ነው። ልክ እንደዚህ ሴረም እና ሆል ብለድ ወይም አርቢሲ የሚለውን ነገር ለመለየት ነው የምንጠቀምበት። ስለዚህ እንደዚህ ከተለየ በኋላ እዚህ ቴስት ኪቶች አሉ። የተለያዩ ቴስት ኪቶች አሉ። ለሲፕሊስ፣ ለሂፓተስ፣ እንደ ኤች ፓይሎሪ እና ሌሎች ሂፓተስ ሲ ቫይረስ እና ዚ ቫይረስ የሚባሉ ቴስት ኪቶች አሉ። እንደዚህ ከተለየ በኋላ በተሰጠው ሶፍት ወይም እነዚህ ፕሮሲጀሮች አሉ፣ መስሪያ ፕሮሲጀሮች፣ በእነዚህ መሰረት እንሰራለን ማለት ነው። ይህን ከሰራን በኋላ በተሰጠው ስማቸው መሰረት በዚህ ላይ ይጻፋሉ። በዚህ ላይ ውጤታቸው ሰዓት ደርሶ ውጤታቸው ከተሞላ በኋላ ሬጅስትሬሽን ቅድም ካየነው ክፍል ሄደው ውጤቱ ይሞላና ቅድም ባሉት መሰረት በፖርተሮች አማካኝነት ውጤቱ ወደሚመለከቱ ክፍል ይሄዳል ማለት ነው። ብዙ ነው አጠቃላይ የደም ሴሎች እንደ አርቢሲ፣ ነጭ ደም ሴል፣ ቀይ ደም ሴል፣ እነዚህ ፕላትሌት የሚባሉትን አጠቃላይ የምንሰራበት ማሽን ነው። ስለዚህ ሳምፕሉ ቅድም እንዳልኩት ከሪሴፕሽን ነው የሚመጣው አሁን ሳምፕሉ። ስለዚህ በዚህ ሳምፕሉን ከዚህ ካመጣን በኋላ በዚህ እንሰጠዋለን። በዛ በአንድ ደቂቃ ውስጥ ራሱ ፕሪንተር አለው፣ ፕሪንተሩ ያወጣልናል። ስለዚህ የወጣውን ውጤት አሁን ቅድም እንዳልኩት ከዛ ሪሴፕሽኑ ጋር በስሙ በማገናኘት እየወሰን መላ እናስቀምጣለን ማለት ነው። ከዛ ውጤቱ ቅድም እንዳልኩት ወደ ኦፒዲ ሄዳ በፖርተሮች አማካኝነት የኛው ኤስአር ነው። ያው የኤስአር መስሪያ ነው። ያው አንድ ሰዓት ፈጃ ከድንዳ ሳምፕሉ ከመጣ በኋላ በእነዚህ ቴስቶች አማካኝነት ፕሮሰስ ይሆናል። ከዛ ለአንድ ሰዓት ያህል እዚህ ላይ ይቆያል ማለት ነው። የሚነበረው ከአንድ ሰዓት በኋላ ነው። ስለዚህ አጠቃላይ እንግዲህ ክፍል ላይ ያለው ነገር ይህን ይመስላል።